በሩን አን ዲበርግደው የጠውሉም እየጨፈሩ ጋቡና እንዳል ለኔ ወደ ላይ አንስተው የመጨረሻ ዋንጫ አረጉኝ ማለት ነው። በዚህ በኩ ደሙ ውሃው ሲሄድ ያ ብሎ እንደዚህ ተሰብስቦ እንዳል ሊወቁ ያላ የውት ምዘጋ ነገር ልጆቹ በቃ እኔ ተገፍቼ ተገፍቼ ውሃው ሲወርድ ትንሽ ነው ቀረኝ ዛግ መርከቡ ራሱ እንደዚህ ሄሎ ቤተሰብ እንደምን ዋላችሁ? እንዴት ሰነበታችሁ? ስራ እንዴት ነው? እየጎበዛችሁ እየጠነከራችሁ እንደሆነ እርግጠኛ ነኝ። ምክንያቱም እኔ ምክሮቼ ለእናንተ ብርታት ናቸው። ስለዚህ ዛሬ ደግሞ ማጫውታችሁ እዛ ዱባይ ባለውበት ሰዓት መዳም እግር ኳስ በጣም ተወዳለች ማለት ነው። እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ። አዲስ ነገር ሙሉ የቤት ዕቃ ሁሉም አለኑ ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር። ቱኒዞች በጣም በእግር ኳስ ጎበዞች ናቸው ማለት ነው ከአፍሪካ። ከዛ የአፍሪካ ዋንጫ ተደርጎ በተከታታይ ይሄዱና የእህቶቿ ልጅ የወንድሞቿ ልጆች እሷ ሆነው በቃ ከሥራ መልስ እንዳለ ተሰብስበው ይጠራሩና እግር ኳስ አይተው ይመጣሉ። ከዛ እንዳለኛ ቤት ነው ግር ይያሉም ይመጡት። በዛ ሰዓት ቱኒዝ ነበረች እየመራች የምትመጣው ማለት ነው። ደስ ሲላቸዋል ቤት ውስጥ ግብዣ ነው ቀውጢ ነው በቃ ስለ እግር ኳስ ሲያወሩ ከኩላላሊት ድረስ ነው እንትን የሚሉት ማለት ነው የሚያመሹት ይወራረዳሉ እንትን እንዳሉ። መጨረሻ ላይ ለዋንጫ ናይጄሪያና ቱኒዝ ቀሩ ማለት ነው። ከዛ የዛን ቀን በቃ በኃይለኛ ብር እየተደዋወሉ የተወራረዱት ማለት ነው። ቱኒዝ ታሸንፋለች ናይጄሪያ ያሸንፋል በሁለት ተከፍለው የዛ ሀገር ዜጋና እነሱ ቱኒዞቹ እነሱ እንዳለ ሀገራቸው ማለት ነው። ከዛ ሄዱ በጣም በኃይለኛው በ3-0 ነው ምናምን ቱኒዝ አሸነፈች እንዳለ ግር ይያሉ ከታች ጀምሮ በኃይለኛው እየጮሁ እኔ ምን ሆኖ ነው ተጣልተው ተደባሩ ወይም የሆነ ነገር ነው እግር ኳስ ድረስቻለሁ ማለት ነው። ከዛ በሩን አንዴ በርግደው እየጮሁ ሁሉም እየጨፈሩ ጋቡና እንዳል ለኔን ወደ ላይ አንስተው የመጨረሻ ዋንጫ አረጉኝ ማለት ነው። ፈሪዳ ፈሪዳ ቱኒዝ ዋንጫ በለች ቱኒዝ ዋንጫ በለች ሩ እኔ ራሴ በቃ እየተቆራጠው ክብ ሰርተን ሰለሜ ቤቱን ባን ድግሩ ቀውጥ ያደረግነው ማለት ነው። ከዛ ይኸው ካርድ ሞላል ሳለ ፈሪዳ የደውስ ለቤተሰብሽ ለምትፈልጊ ሰው በሙሉ ተናገሪ ጨፍር ያለችኝ። ከዛ ወዲያው ትዝ ይለኛል የሮጡን ሱፐር ማርኬት ወርጄ ካርድ ገዝቼ ቤተሰብ ጋር ደውዬ ልክ ኢትዮጵያ እንዳሸነፈች ነው ተናግሪ ሁሉም ጋር ስጮና ስደሰት የነበረው ማለት ነው። ይሄ በጣም ማረሳው ትዝታ ነው። እንደገና በየቀኑ ግብዣ በየቀኑ ትደውላለች መዳም ብሽሽቅ ማለት ነው። እሷ ቢሮ አጠገብ ናይጄሪያኖች አሉ የናይጄሪያ ቢሮ አለ። ከዛ በቃ የሌለ ብሽሽቅ ሙዝ ገዝታት ሄድና ማለት ነው ሙዝ ለመንኪ እያለች ምናምን እኔ ኧረ መዳም እንደዚያ አይባልም ጨዋታ ላይ ማሸነፍ ያለው ስለ ዘበ እያለች በቃ በጣም ደስተው አልወጣ ብሎ እስከ ሳምንት ድረስ እኔ ራሱ በሽበሽ በስማም ካርድ ይገዛልኛል የማይደረግልኝ ነገር የለም ኧረ ጨዋታ ሁሌ በሆነ እስክል ድረስ ማለት ነው። በእግር ኳስ ረገድ አሁን ራሱ የአፍሪካ ዋንጫ ሲሆን ሁሌ አስታውሰዋለሁ ማለት ነው። የዛኔ እነሱ የሚሆኑትን እኔ የሚሆንኩትን ድርጊት ማለት ነው እንዴት እንደሚያስደስት አፍሪካኖች ሲያሸንፉ እንደገና እግር ኳስ እንደዚህ ዋንጫ ሲበላ እንዴት እንደሚያስደስት ያኔ ነው እንትን ያልኩት ማለት ነው። ሌላው ደግሞ የምነግራችሁ እዛ ዱባይ ውስጥ በጣም የተለየ መጫወቻ ቦታ አለ። ከዛ መዳም እንደሌላው መጫወቻ መስሎኝ ዛሬ እኔ ነኝ ይዣችሁ የምሄደው አሪፍ መጫወቻ ነው ምን እያለች ምንም ሳትነግረን ከነ ልጆቹ ይዛኝ ሄደች። ከዛ ማአት ህዝብ ያ ጨዋታ አዲስ ነው እዛ ሀገር ፈረንሳዮች ናቸው አምጥተውት እዛ ሀገር እንትን የተባለው ማለት ነው። በሰልፍ ረጅም ሰልፍ ነው በተለያየ ቦታ ነው ትኬት የሚቆረጠው። ከዛ እኔ አልገባም እናንተ ግቡ አለችኝ። እሺ አልኩና በሩ በጣም ረጅም ሰፊ በር ነው ማለት ነው። ከዛ ልክ በሩ ላይ ጠጋ ያደርጉና መርከቡ ጫፍ ይወጣና መርከቡ ላይ ቁጭ ትላለ። ከዛ መርከቡ ላይ ቁጭ ትላለ ልክ በሬሞት እንደሚከፍት መርከቡ ጋ ሲያደርገው በሩ ዥው ብሎ ይከፈታል። ከዛ ጓ ብሎ ይዘጋባል። ልጆቹን ካሜራ ይዘሽ ግቢና ቀጂ ብላኛለች። እኔ ደግሞ ደህና ጨዋታ መስሎ ልቀዳ ካሜራ እንደዚህ አድርጌ ይዤ ገና መጀመሪያ እንደዚህ ስል መቅዳት አይቻልም የሚል ኖ ፒክቸር ይላል። ከዛ ቁጭ አደረኩት በዝግ ብሎ በጦር ጫቅ። እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ። ሶሊና ሆም ሾፒንግ።
አዲስ ነገር ሙሉ የቤትቃ ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር እንደዚህ ተሰብስበው እንዳለ ሊወቁ የሚዘገንን ዋ ያንጫለ ወዲት ምራት መርከብ ነው ውሃ ነው ከበዳርና በዳር ነው ሰይጣን ጠቋ እንዲቱ ስንጮህ ስነሱ አንቀውኝ እኔ ልሞት ልሞት በርከብ ውስጥ በዛ ጋር አጋድሞ እርድ ተርጋ ደሙ ፈርጫ ያለ እንደዚህ እየፈሰሰ እንዳለ ታያ እንደገና አላይ ብረ ወደዚህ ስዙ በዚህ ደግሞ የማያያለያዩት ምዘጋን ነገር ልጆቹ በቃ እኔ ተገፍቼ ውሃውስ ሊወርድ ትንሽ ነው ቀረኝ ዛግ በርከቡ ራሱ እንደዚህ ከዛ እኔ ራሱ ወይኔ ምን አይነት ክፉናል በእግዚአብሔር ያላየነው ታሪክ ከዛ ጓ ብሎ በዛ በኩል ተፋንና ስንወጣ እኔ እንዴት ብዬ ከመርከቡ ተፈንጥሬ ተመልሶ ይዞኝ ነው የሚሉ ተፈንጥሬ ልጆቹ ራሳቸው ፌንት በቃ መሬት ላይ ተዘረጋን ማለት ነው ለኔ አስመልሶኝ እነሱ ራሳቸው ተረጋግተን ነፍሴ ልትወጣ ማለት ነው የመጨረሻ ተናደድኩባት የመጨረሻ ብንሞትስ እስኪ በደንጋጤ ሰው ይሞታል እኔ እንደዚህ አይነት ጨዋታ ለልጆቹ እንኳን አታዝንም ወይ ህፃናት ልጆች እንደዚህ ብዬ የመጨረሻ ተናደድኩኝ ማለት ነው ተረጋጋንና ከዛ እኔ ቁጭ አልኩኝ በቃ መሄድ አቃተኝ እነሱም ራሳቸው ድክም አሉብኝ ደክመን መጣች ማለት ነው ሰንቆይባት ምንም በጣም ትስቃለች ከት ብላ ጦርሽ ብላለት ሞት እኔ በቃ የመጨረሻ ተናደርኳት እኔ ማናገር ራሱ አንቺን አልፈልግም አልኳት እሺ አትሊስት እኔን ተይኝ ለህፃናቶቹ አታዝኒም ወይ ብንሞትስ በደንጋጤ አንቺ ምንድነው ተጠቀም ደሞ ጨራሽ ካሜራ ሰጭኛሽ እንዴ እንቀራሽ ብቻልና ብቀጾ ባሳይሽ አንቺ ራሱ አለች እኔ እኮ ፈርቼ ነው አልገባም ያልኩት አትልም ለራሷ ሰው ነግሮኝ ፈርቼ ነው አልገባም ያልኩት አለች እኔ በቃ በህይወት ያር እስከ ስንት ቀን እነከልጃ ምንም ያን ለልጅ እየባነንም ማለት ነው እየመጣብን እስከ ስንት ቀን አረሳን ብዬ እኔ ለብዙ ጊዜ ማለት ነው እየመጣብኝ ተቸግሬ ነበር እና በጣም በህይወቴ ማረሳው ዱባይ ያላችሁ ልጆች ይሄንን ጨዋታ ጠይቁና እዩትማ እንዴት እንደሚያስፈራ መሄድ ከቻላችሁ ሄዳችሁ እኔ ሰሙን ረስቻለሁ የት ቦታ እንደሆነ ራሱ አላስታውሰውም እንጂ በጣም በጣም የሚዘገንን ቦታ ነው ሂዱና እዩት አቅሙን ከቻላችሁ ማለት ነው የማየቱን ነገሩ እንደዛ ልክ እንደዛ በባህር ላይና ሪል የሚመስል ባይሆንም በተመሳሳይ ጋስት የሚባል ቦታ ስኬፕ ሩም ተብሎ ዚም ተጀምሯል ተከፍቷል ግን እኔ በቃ ያስለ ተቀርጻብኝ ይሄንን ራሱ ለማየት ድፍረቱ የለኝም እንጂ እዚም ተጀምሯል አሉ እና በጣም እኔ ግን እንደዚህ አይነት ጨዋታ ይሄ ጨዋታ አይደለም ይሄ በጣም ስፔሻሊ ለህፃናት እንደዚህ አይነት እኔ በፍጹም አልመክረም ምክንያቱም ምን እንዲሰማቸው ነው የሚፈልገው ህፃናት ምን እንዲሰማቸው በተአምር እኔ መዳም ራሱ አይን ነግራኝ ቢሆን አስከብያቻለችው እሻለላተም በተአምር ምክንያቱም እኔ ከዛ በኋላ የሆነው ነገር አሁን ራሱ ሳስበው በጣም ነው ምናደደው ልጆቹ እስከ ስንት ቀን ድረስ እየባነኑ እኔ እስከ ስንት ቀን ድረስ እየባነንኩኝ የመጨረሻ እየዘገነኝ ቆሜም ራሱ ብቻዬን ቤት እያጸዳሁኝ ማለት ነው መዳም ሄዳ ልጆቹ ትምህርት ቤት እያጸዳሁ የሚመጣብኝ እየመሰለኝ እንደዚህ ያልኩ እየደነበርኩኝ እየደነገጥኩኝ ካንዱክፍል ራሱ ያ ነገር እየመጣብኝ በጣም ነበር የተቸገርኩት ለረጅም ጊዜ 3 ወር ምናምን ድረስ እና እንደዚህ አይነት ነገር እኔ በተአምር እስካሁን ድረስ ሳስበው ራሱ ይዘገነኛል እና ጨዋታ ራሱ ለልጆች ሲዘጋጅ ቢታሰብበት የፈለገ የሰለጠነ ሀገር ቢሆን የፈለገ እንትም ቢሆን እንደዚህ አይነት ነገር እኔ በጣም ነው የሚያስጠላው በጣም ህፃናቱን አይምሯቸውን ያበላሻ የሚል ነገር ነው ነምረው እነሱ ምናልባት ድፍረት እንዲማሩ ይሆናል እንደዚህ የሚያደርጉት ልጆቹ ድፍረት እየተማሩ እንዲያድጉ እና በጣም እኔ ይሄንን አሁንም ካለ እኔ በጣም ነው ማዝነው እንደዚህ አይነት ቦታው እንደዚህ አይነት መጫወቻው አሁንም ካለ በጣም ነው ማዝነው እና ማረሳው አንድ ደግሞ ይሄ ነው እኛ ማናየው ጉድ የለም ይሄን ራሱ እንደ ሰርፕራይዝ ተደርጎ ሳላስበው ግቢ ተብዬ ያየሁት ነገር ነው ማለት ነው ስለዚህ ልጅ በመታጫውበት ጊዜ የማያጋጥማችሁ ነገር የለም እና ያው እንደነገርኳችሁ እህቶቼ እኔ አሁን መዳም እንደዚህ ሁሉ ነገር እያደረገች የምትንከባከበኝ ያው ለረጅም ጊዜ እንድቆይላት የማረጋ ዘዴ ነው ማለት ነው ምክንያቱም እንደነገርኳችሁ ባለፈው መጀመሪያ ገና ታሪኬን ስጀምር እንደነገርኳችሁ የመጀመሪያ ቤት የገባሁበት ቤት አንድ ሳምንት ብቻ ቆይቼ ስራው ጽዳቱ ምግብ ለምን አንድ ላይ ሰራለው ብዬ ስለከበደኝ አልፈልግም ብዬ ነው በአንድ ሳምንቴ ሌላ ቤት የቀየርኩት ማለት ነው ግን አሁን ላይ አራት አመት ፈግቼ ቤሩት በደንብ አርጌ ስራ ሁሉ ቋንቋንም ስለተማርኩኝ እዚ ላይ ሆኜ
በደም በራሴ በኩራት ሁሉንም ስራ ጸዳቱንም ምግብ መስራቱንም ልጆቹንም አንድ ላይ ሰርቼ በብቃት መወጣት ይያለው ማለት ነው። ለዚህም መዳም ይሄን ሁሉ ነገር ልታደርግልኝ ይችላልች። ስለዚህ እዛ ያላችሁት ያው በሂደት ሁሉ ነገር ይስተካከልላችኋል ለምዱንም ምንም ታመጡታላችሁ። ግን አዲስ ለምትሄዱት ደሞ መመክራችሁ አዲስ ለምትሄዱት ልጆች ከዚህ ስልጣናም ካለ ስልጣናውን ከልባችሁ እዛ ሀገር ሄዳችሁ ለመስራት ብቻ ብላችሁ ሳይሆን ከልባችሁ ሙሉ ሙያ ኖራችሁ እንድትሄዱ እዛ ስራው እንዲቀልላችሁ ከልባችሁ ሰልጥኑ። እንደገና ደግሞ በሌላ መንገድ ደግሞ እንደዚህ እንደኛ አይነቱ አረብ ሀገር ሄዶ ሰርቶ የመጡ ልጆችን ያነጋገራችሁ ምን ሙያ ተምረው እንደመጡ ምን ልምድ ተምረው እንደመጡ አነጋግራችሁ በመቅሰም ከነሱ ልምድ በመውሰድ በስነ ስርዓት ያንን ተቀብላችሁ ተግባራዊ በመድረክ ሄዳችሁ ውጤታማ ትሆናላችሁ። ግን መሄድ ሁሌም እንደምላችሁ መሄድ የመጀመሪያ ምርጫችሁ እንዳታደርጉት። ግን አስገዳጅ ሁኔታ ኖሮ መሄድ ካለባችሁ ይሄንን ያልኳችሁን ነገር ተቀብላችሁ ከሄዳችሁ ውጤታማ ነው የምትሆኑት። ስለዚህ እና ይሄንን ምክሬን ተቀብላችሁ ተግባራዊ እንድታረጉ ለምናችኋለሁ። በተረፈ በሌላ ኤፒሶድ እስክንገናኝ ድረስ መልካም የሥራ ዘመን፣ ሰላም ዋሉ። እኔ እዛ ያለው ነው ራሱ ሶፍት በተከታታይ ማለት ነው ሞቱ። አሊ ግን እድሜ ዘላለምሽን ሲያሳብድሽ ይኖራል እንጂ ካንቺ ጋር በፍጹም አይለያይም። መዳም አሁን ልጆቹ በጣም ከማስቸገራቸው የተነሳ ኃይለኛ ስለሆንሽ አለች። ኃይለኛ ነው ስለአለች አትጎሩ። ቡና ይጠጣና እንደዚህ ስን ይገለበጣል ማለት ነው ስኔ ማስቀመጫ ላይ። እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ። አዳባባይ የሚባል ሶፋችን እንግዲህ ይሄንን ይመስላል። በጣም ትልቅና ለትላልቅ ቤቶች መሆን የሚችል ቆንጆ ሶፋ ነው። ይሄ ደግሞ ኤል ሼፕ ሶፋችን ነው። ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ከነበረዴ ተሰሩ ከእንጨት ተሰሩ ከመስታወት ተሰሩ የተለያዩ የምግብ ጠረጴዛዎች በምትፈልጉት ሳይዝ በምትፈልጉት ዋጋ ከለር መጠን ሁሉም ሙሉ ነው። የምትፈልጓቸው አይነት ብርጭቆዎች የመመገቢያ ሳህኖች መጥበሻዎች ማንኪያዎች ቢላዎች ኦቨኖች የሻይ ማንቆርቆሪያዎች ሁሉም አለ ነው። ቤታችሁን እንደምታስቡት እናሳምረው። ሶሊና ሆም ሾፒንግ ሴንተር